ዛሬ ክብር እንግዳ አርጌ ጋበዝኩላችሁ ዶክተር ዳዊት መንግስቱ ይባላሉ የኒውትሪሽን ባለሙያ ናቸው የህብረተሰብ ጤና ባለሙያ ተመራማሪ ናቸው በህብረተሰብ ጤና ባለሙያ ዙሪያ ውስጥ የማማከር አገልግሎትና የካውንስሊንግ እንዲሁም ደግሞ ኒውትሪሽናል ቫልዩ ያላቸው ላይፍ ስታይልን በተመለከተ በማማከር አገልግሎት ላይ ነው እየሰሩ የሚገኙት ዶክተር ዳዊት እንግዲህ ጥሬና ክብረው በሌሎች ጊዜ እዚህ ስለመጡ ጅጋርኬ አመሰግናለሁ ዜራ ክብረው እኔም አመሰግናለሁ ለመጀመሪያ ጊዜ ነው በዘሩሁን ማህድ መገኘቴ እና በጣም ደስተኛ ነኝ እሺ እንግዲህ ዶክተር እኔ ራስን ካስተዋወቁ በላይ እስቲ እርሶ ለተመርካቾች ራስዎትን ያስተዋውቁልኝ አዎ እኔ ከረጅም አመት ቆይታ በኋላ ውጭ ሀገር ወደ ኢትዮጵያ ተመልሼ አሁን የምሰራው ቦሌ መድኃኔዓለም አካባቢ ሻላ ዌልነስ ሴንተር የሚባል ድርጅት ውስጥ ነው እዛ ዋና ስራችን ካናኗር ዘይቤ ጋር የተያዙ በሽታዎችን በተለይ ደግሞ ተላላፊ ያልሆኑ በሽታዎች የምንላቸው እንደ ልብ ካንሰር ስኳር ደም ግፊት ውፍረትም እንደ በሽታ ነው የምናየው በዛ ዙሪያ ነው የምንሰራው ዋናው እነዚህን ችግሮች መከላከል እንችላለን ችግሩም ከተከሰተ ደግሞ ያናኗር ዘይቤያችንን በመለወጥ እነዚህን ብዙዎቹን መቆጣጠር እንችላለን የሚል መልካም ዜና ይዤ ነው ከውጭ የመጣሁት በጣም ጥሩ ስለዚህ ዶክተር እንደው ከእርሶ ከሚሰጡት አገልግሎት ጋር ተያይዞ ባመጋገብ ዙሪያ ከምቾት ጋር ተያይዞ የሚመጡ ችግሮች አሉ። ባመጋገብ ዙሪያ ነዛም እንግዲህ ውፍረት ሲመጣ አመጋገብ ምን መምሰል አለበት የሚል ጥያቄን ያስነሳልና አንዱ የሚሰጡት አገልግሎት ይሄን ይመስለኛል ላይፍ ስታይል ማማከርና ከምቾት ጋር ተያይዞ የሚመጡ በሽታዎች ምንላቸው ካመጋገብ ጋር ተያይዞ እነማን ናቸው? እንግዲህ ቅድም እንደጠቀስኩት ተላላፊ ያልሆኑ በሽታዎች ለሁሉም ዋና መሰረታዊው ነገር ያመጋገብ ዘይቤ ነው። ስለዚህ ጤነኛ የሆነ ያመጋገብ ስልት ወይም ማዳበር ችግሩን ፈጠረ ማለት ነው። ስለዚህ መጽሁም ደግሞ ላይፍስታይል ባንኛ ደረጃ ደግሞ አመጋገብ ውስጥ ነው። ስለ አመጋገብ ስናወራ አሁንም ከውጪ እንዳየነው ብዙ ከእንስሳትና ከእንስሳት ተዋጽኦ የሚገኙ የምግብ አይነቶች ለብዙ ተላላፊ ላልሆኑ በሽታዎች ዋና መነሻ እንደሆኑ እናቃለን። ስለዚህ እዛ ላይ ታላቅ ጥንቃቄ እናድርግ ሲሆን አንዱ መልእክት፣ ሌላው ደግሞ በተቃራኒው ጤንነታችንን ለመጠበቅ የሚረዱ በሽታን ለመከላከል የሚረዱና በሽታን ለማዳን የሚረዱ ምግቦችም በእጃችን ላይ ነው ያሉት። ስለዚህ በህብረተሰባችን ማዕከል ትልቅ ለውጥ እንዲመጣ የምፈልገው ምግብን እንደ መድኃኒት ማየት አለብን። ምግብ መድኃኒት ነው። የህክምና አባት ሃይፖክራትስ ከክርስቶስ ልደት ከ2000 ዓመት በፊት የተናገረው እሱን ነው። የምትበሉት ምግብ መድኃኒታችሁን፣ መድኃኒታችሁ ደግሞ የምትበሉት ምግብ ይሁን ብሏል። ስለዚህ እዚህ ላይ ትልቅ እውነት ነው ያለው። በጣም ይገርማል። ስለዚህ እኛ የምንበላው ምግብ መድኃኒት ነው ማለት ነው። በእርግጥ አብዛኛው ጊዜ ግን የምንበላው ሆድ ለመሙላትና በልተን ውሃ ጠገብን ለማለት ነው አይደለም፣ ለብርታትና ለጤንነት መብላት አለብን ማለት ነው። ዋ በጣም ቆንጆ። እንደው ከዚህ ከላይፍ ስታይል ጋር ስናነሳ እንደው የምንበላው ለመድኃኒነት ወይንም ለጤንነት ከሆነ የዶክተር አመጋገብስ ምን ይመስላል? እኔ እንግዲህ ከእንስሳትና ከእንስሳት ተዋጽኦ የሚገኙ የምግብ አይነቶችን አልጠቀምም ያለ እና ዋና አመጋገቤ በምግብ አታክልት፣ በፍራፍሬዎች እና ባልተፈተጉ የእህል ሰብሎች ላይ ያተኮረ ነው። ስለዚህ ለምሳሌ ይቅርታ ዶክተር፣ ተመልካቾች ግልጽ እንዲሆንላችሁ ባልተፈተገ የእህል ሰብሎች ማለት እነዚህ እንግዲህ በፋብሪካ ያላለፉ ልክ ከፈጣሪ እጅ እንደወጡ በተፈጥሮ መልካቸውን ያለወጡ ያ እዚህም ላይ ደግሞ ብዙ ጊዜ በተለያዩ መገናኛ ብዙሃን የምናገረው ነገር ያ ሞት ዱስት ውስጥ ነው ያለው ይባላል። አብዛኛውን ጊዜ የምንበላውን ምግብ ገድለ ነው የሞተ ምግብ ነው የምንበላው። በእሳት ኃይል ህይወቱን እናጠፋለን። ስለዚህ ህያው ምግብ እኮ ራሱ ኢንፎርሜሽን ነው፣ ኤነርጂ ነው አይደለም እንዴ? አታክልት ወይም ደግሞ እጽዋት ከፀሐይ የሚያገኙት ኤነርጂ ነው መብላት ያለብን። እሱን በእሳት ኃይል መግደል ማጥፋት እንችላለን። እዛም ላይ ትልቅ እውነት አለ። በጣም ጥሩ። ከዚህ ከአመጋገብ ጋራ ለምሳሌ ሰዎች ህመም፣ ስኳር ህመምተኛ ሊሆኑ ይችላሉ፣ ደም ግፊት ህመምተኛ ሊሆኑ ይችላሉ፣ ግን አመጋገባቸውን የማያውቁ ሰዎች አሉ። እነዚህ ሰዎች ምን አይነት አመጋገብ ስታይል መከተል መቻል አለባቸው? በዓለም ውስጥ በአንደኛ ደረጃ ሰዎችን የሚገድለው የልብ በሽታ ነው። ሁለተኛው ደግሞ ካንሰር ነው። በአንዳንድ አገሮች ካንሰር የልብ በሽታን እየቀደመ ነው።
ስለዚህ ጤነኛ የሆነ ያመጋገብ ስርዓትን ስናዳብር እነዚህን በሽታዎች መከላከል እንችላለን። 90% የሚሆነውን እኮ የልብ ህመም መከላከል እንችላለን። 80% ሁለተኛውን የስኳር ህመም መከላከል እንችላለን። ችግሩም ከተከሰተ የፈረንጆቹ እኮ የሚሉት አባባል አለ the cure is in the cause ይላሉ። ፈውሱ ዋናው ምክንያት ውስጥ የበሽታው ምክንያት ውስጥ ነው ያለው። ስለዚህ ያንን አገኘን ማለት በሽታውን ለመከላከልም ሁኔታውንም ለማሻሻል በጣም ይቀለናል ማለት ነው። ስለዚህ ለስኳር ህመም ዋና መነሻው ምን እንደሆነ እናቃለን። በተለይ ሁለተኛውን አይነት ለምንለው ስብ ነው። በአካል ውስጥ የተከማቸ ስብ ትርፍ ስብ ለስኳር ህመም ዋናው ምክንያት የምንለው እሱ ነው። በአሁኑ ጊዜ እዚህ ላይ የሚገርመው አንድ ጥሩ ነገር ለስኳርም ለደም ግፊትም ለልብም ለካንሰርም መሰረታዊ መነሻው ምን እንደሆነ ስለምናቅ ያንን አደረግን ማለት የኛ ሀገር የሆነ አባባል አለ። በአንድ ድንጋይ ወፍ ብዙ ወፍ እንደመምታት ይባላል። በርግጥ በድንጋይ ወፍ መምታት ጥሩ አይደለም፣ ግን ኮንሰፕቱ በአንድ ያመጋገብ ስርዓት ጤነኛ በሆነ ያመጋገብ ስርዓት ማለትም በምግብ አታክልት ባልተፈተጉ የህል ሰብሎችና በፍራፍሬዎች ላይ ባተኮረ ያመጋገብ ስርዓት ብዙ ነገሮችን ማስተካከል እንችላለን። ከፍ ያለ ኮሌስትሮል ዝቅ ማለት እንችላለን። ከፍ ያለ ስኳርን መቆጣጠር እንችላለን። ደም ግፊትንም መቆጣጠር እንችላለን። ሌላው ደግሞ በእኛ ሀገር ታዳጊ ሀገሮች እንደ ኢትዮጵያ ባሉት ትልቅ ችግር የሆነ ውፍረት ነው። በተለይ ቦርጭ ምን ነው እኛ ሀገር ለብዙ ጊዜ ልክ እንደንትን የክራባት ማስቀመጫ እንላል እንደመከራ ነገር ግን ውፍረት በሽታ ነው። የፈረንጆቹም obesity is the mother of all diseases ይላሉ። የበሽታዎች ሁሉ እናት ናት ውፍረት፣ በተለይ ሆድ ቃ ውስጥ ያለ ስብ። ስለዚህ እዛም ላይ አተኩሮ እየሰጠን እየሰራን ነው። ያንን ተቆጣጥረን አስተካከልን ማለት አሁንም ብዙ በሽታዎችን ተከላከልን ማለት። በጣም ጥሩ፣ እጅግ በጣም ደስ ይላል። እንደው ዶክተር ወደ ግል ህይወት ልምጣና በዚህ ከሞያ ባለፈ ቤት ውስጥ እንዴት ነው ምግብ ታበስላለህ? አመጋገብ ቀደም አውርተናልና ምግብ ኩክስ ታደርጋለህ ወይ? ድክመቴን አወቅ መሰለኝ። ያ ጤነኛ የአመጋገብ ስርዓት ምን ማለት እንደሆነ ያው ከሳይንሱም ከተለምዶም አውቀዋለሁ። ነገር ግን ምግብ መስራት ቤቴ አልሰራም ያለ እዛ ትንሽ ስንፍናለኝ። ነገር ግን የሚበላባቸው ቦታዎች የተወሰኑ ናቸው እና ደንበኛቸውም ስለሆንኩኝ የምፈልገው ናት ያዘጋጁልኛል። ከዛ አንጻር ጥሩ ነው ያለሁት። እንደው ቤት ውስጥ ግን ኩከር ታደርግም? አንዳንድ ጊዜ ስሙዚ ወይም ደግሞ ጁስ አልፎ አልፎ ሰራለሁ። ፍራፍሬ ደግሞ ገዝቼ ገባለሁ። እሱም ሙያ ነው አይደል? ስለዚህ ትልቁ ሙያ ስሙዚ መስራት እና ጁስ መስራት። በጣም ጥሩ። እንግዲህ ዶክተር እዚህ ድረስ መጥተህ እጅግ ትልቅ ሙያዊ ማብራሪያህን ስለሰጠህን እጅግ በጣም ከልብ ያመሰግናለሁ። ዛሬ የምገኘው በኢሊሊ ኢንተርናሽናል ሆቴል ውስጥ ነው። በኢሊሊ ኢንተርናሽናል ሆቴል ኮልድ ኪችን የሚባለው ወይም ደግሞ ቀዝቃዛ ምግብ የሚሰራበት ቦታ ውስጥ ነው የምገኘው። ዛሬ የምሰራላችሁ እንግዲህ ይህንን ጾም ምክንያት በማድረግ በቀላሉ ቤታችን ልናዘጋጀው የምንችለው በአትክልት በፍራፍሬ እንዲሁም ደግሞ የእህል ዘሮች ያልተፈተጉ የእህል ዘሮችን በመጠቀም በቀላሉ ቤታችን ውስጥ ልናዘጋጃቸው የምንችላቸውን የቀዝቃዛ የምግብ አይነት ነው የምናየው። ይህን ለመስራት እንግዲህ የሚያስፈልጉት እዚህ ጋር እንደምታዩት ለሁለት ቦታ የተከፈለ ሎሚ ያስፈልገናል። ሽምብራ ዱቤ ለሁለት ቀን የተዘበዘፈ ወይም ደግሞ ለአንድ ቀን ተኩል የተዘበዘፈ ሽምብራ ዱቤ ያስፈልገናል። እዚህ ጋር እንደምታዩት በቆሎ አለን ወይም ደግሞ ስዊት ኮርን የሚባል እዚህ ጋር የመሽሩም የሚባል እንደምታዩት ቲማቲሙ ተልጦ ፒል ተደርጎ ኩከምበሩም ፒል ተደርጎ ተልጦ የተዘጋጀ ኩከምበር አለን። ብላክ ኦሊቭ አለን እዚህ ጋር እንደምታዩት ደግሞ እዚህ ጋር በጣም የቀይ ጤፍ ቂጣ አለን ወይም ፒታ ብሬድ አለን። እንዲሁም ደግሞ እዚህ ጋር እንደምታዩት የገብስ ቂጣ አለን። ይሄንን በመጠቀም በጣም በቀላሉ ቤታችን ውስጥ ልናዘጋጀው የምንችለው የጾምን ወቅት ምክንያት በማድረግ ስለዚህ መጀመሪያ የምንጀምረው እንግዲህ ሁሉም ነገር ታጥቦ ተዘጋጅቶ ተከትፎ የተዘጋጀ ነው። የመቀላቀል ስራ ነው የሚሆነው ማለት ነው። ስለዚህ የቀረን አንድ ብቻ ነው፣ አናናሳችን ነው የሚቀረን። አናናሳችንን እንቆርጥና እናዘጋጃለን ማለት ነው። ጾሙ እንዴት ነው? እንዴት ይዟችኋል? አይ ቲንክ አስባለሁ ጥሩ ጾም እንደሆነ።
ለካናሳችን እንደዚህ ካረግነ በኋላ አናናስን ቆርጥ እሾሁ ላይው ላይ መታየ ስለሌለበት እሾሁን በጣም በስሱ እናነሳለን። አያችሁት እንዴት እንደሚነሳ? ለክ እንደዚህ ነው ግን ስናነሳ ስጋውን መጉዳት የለብንም። አናናስ ብዙ ጊዜ ስንቆርጥ ብንችል መሃል ለመሃል ነው መቁረጥ ያለብን። እዚህ ጋር እንደምታዩት የአናናሱ አጥንት መውጣት ስላለበት ማለት ነው። አያችሁት? ይሄ ማለት አናናስ አጥንት ውስጥ ነው። አይበላም፣ ነገር ግን ለሻይ እንዲሁም ደግሞ ለተለያዩ ማጣፈጫ ፈሳሽ የሆኑ ሲራፖችን ለመስራት እንጠቀምበታለን። ከምንጥለው ሻይ ውስጥ አድርገን መጠቀም እንችላለን አብረን ካፈላን። ለምን? የአናናሱን ጣዕም ስለምናገኝ ማለት ነው። ስለዚህ ልክ እዚህ ጋር እንደ ተከተፉት ዳይስ ነው በጣም በትንሹ የምንከትፈው። ልክ እንደዚህ እናደርግና እኩሉን አድርገን እንግዲህ ብዙ ጊዜ እንደምለው ወደ ኪችን ስንገባ እጃችንን በደንብ መታጠብ አለብን። እኔም ታጥቤ ነው የገባሁት። ስለዚህ የምንሰራው ምግብ በንጽህና ነው የምንሰራው ማለት ነው። የተላጠ ቡከንበር አለን። እሱን ብዙ ጊዜ ፍሬውን ስለማንጠቀም ዙሪያውን ፒልር እያደረግን ልክ እንደዚህ እንጠቀምና ይሄን እናወጣለን። ስናወጣ ይሄም እንደ አናናሱ ነው የምንከትፈው። አናናሳችን እንደከተፍ ነው ተመሳሳይ አከታተፍ ነው የምንከትፈው። አንደኛ የምንከትፈው አከታተፍ ውበት ሲኖረው ስናቀርበው ምግቡን ስንቀላቀለን በጣም በጥሩ ሁኔታ አምሮ ውበቱን ጠብቆ ይወጣል ማለት ነው። ሰላጣ ስንሰራ በጣም ብዙ ጊዜ ቲማቲማችን ልክ በዚህ መልኩ ጫፉን ቆርጠን ዙሪያውን ልጠን መጠቀም መቻል አለብን ማለት ነውና፣ ስለዚህ ከተላጠ በኋላ ሁሉ ጊዜ እንደምነግረው እንደምላችሁ ቲማቲማችንን ግማሽ ለግማሽን ቆርጠውና እዚህ ጋር እንደምታዩት ይሄ አረንጓዴው ጣዕሙን ሊቀይርብን ይችላል የምንሰራውን ሰላጣ አይነት። ስለዚህ እሱን እናወጣና እንደገና ውስጡ ያለውን እዚህ ጋር የምታዩትን ፍሬ በቢላችን ወጣ ወጣ እናደርጋለን። ስለዚህ እንደምታዩት ቲማቲሙ ፍሬው በዚህ አይነት መልኩ ወጥቷል። በጣም ነው የሚያምረው እውነት ለመናገር። ይሄ ራሱ እንደ አፕል ጥሬውን ብሉ ብሉ ነው የሚያሰኘው። ሰው የምንሰራው ነገር ሁሉ ጊዜ ፍሬሽ መሆን ቢችል የተሻለ ነው። አያችሁት እንዴት እንደሚያምሩ እዚህ ጋር የተደረደሩት? በጣም ነው የሚያምሩት። እንደምታዩት ሁሉም የሚከታተፉ ነገሮች ተዘጋጅተው አልቀዋል። አሁን የመቀላቀል ሂደት ነው የምንሰራው ማለት ነው። እያንዳንዱን እየጨመርን የመቀላቀል ሂደት ነው የምንሰራው ማለት ነው። እንደምታዩት ቲማቲማችንን፣ ኩከምበር፣ አናናስ፣ እዚህ ጋር የምታዩት እንጉዳይ ተብሎ የሚጠራውን መሽሩም እንጨምራለን። መጠናቸውን እየገመትን ነው የምንጨምረው። እዚህ ጋር እንደምታዩት የሽምብራ ዱቤ አለን። ሽምብራ ዱቤያችን ጥሬ አይደለም፣ ለሁለት ቀን የተዘፈዘፈ ነው። እዚህ ጋር የምታዩት ስዊት ኮርን ወይም ደግሞ በቆሎ፣ ጣፋጩ በቆሎ የታሸገው በየትኛውም ሱፐርማርኬት ጣሳው ነው የምታገኙት። እንግዲህ የታሸገ ነገር የተጠቀምኩት በቆሎ ብቻ ነው እስካሁን ድረስ። እዚህ ጋር የምታዩት ጦስኝ አለ። ጦስኝ ብዙ ጊዜ ለሻይ ነው የምንጠቀመው። ይሄ እንዲህ ካረግነው በኋላ የምንቀላቀለው ነገር ቀላቅለናል። ለቀላቀልነው ነገር ደግሞ ማባያ የሚሆን ድሬሲንግ እንሰራለን። ማባያው የሚሆኑ ድሬሲንግ ለመስራት እዚህ ጋር እንደምታዩት ጨው አለን። በተወሰነ መልኩ ጨው እንግዲህ ለአትክልት ወይም ደግሞ ሰላጣ ስንሰራ ብዙ የሰላጣውን ጣዕምነት ይዞ እንዳይሄድብን በጣም በተወሰነ መልኩ ነው የምንጠቀመው ጨውን።
እዚህ ጋር እንደምታዩት የኦሊቭ ኦይል አለን። ኦሊቭ ኦይል ማግኔት ካልቻለን በአቀራቢያችን የአትክልት ዘይቶችን መጠቀም እንችላለን። እኔ ግን ለዛሬ ኦሊቭ ኦይል ተቀበል። እዚህ ጋር ተቀምናቸው አብዛኛውን አትክልትና ፍራፍሬ በተወሰነ መልኩ የራሳቸው ጣዕም አለው። ነገር ግን በተወሰነ መልኩ ደግሞ ነው ጣዕሙን ትንሽ ለመቀየር ሆት ሶስ ተቀማለው ማለት ነው። ሆት ሶስን ይሄን በቀላሉ ማግኔት ካልቻለን የተፈጨ ሚጥሚጣ ፓውደር መጠቀም እንችላለን። ካልሆነ ደግሞ ቆጭቆጫ መጠቀም እንችላለን። ይሄን አሁን ጀስት እንዲና ዋህድና ልክ እንደምታዩት እንዲካ ዋህድን በኋላ እዚህ ጋር መታያቸው ሎሚዎች አሉ። ይሄን ሎሚ እንጨምቃለን። በጣም ጥሩ ሎሚ ነው፣ ውሃ ያለው ነው። ከዛ እንዲንቀላቀልና ስለዚህ ይሄን ያዘጋጀው ነው ላይ እዚህ ላይ ፈሰስ እናረጋለን ማለት ነው። ወዛን ማዋሃድ በደንብ ማዋሃድ ቴስት አርገት ነግረኛለ። ግን ስታዩ ምን ይመስላል? እንግዲህ አይን ነው ቀድሞ የሚበላ ይባላል አይደል? ስለዚህ እዚህ ላይ ብዙ ነገር ነው የማየው። የደ ሬንቦ ከለር ምን ነው ላ ትሪያየ ከለር አለው። እሱ ራሱ የምግቡ እንትን ከለሩ በእጥላየ በሆነ ቁጥር ጥሙም እንደዛ ነው። ስለዚህ በጣም ቆንጆ ነው። እንደምታዩ እንግዲህ ተጠቀምኩት። አንደኛ ሽምብራ ዱቤ ተጠቀለ ዘፈዘፈ የሽምብራ ዱቄ ተጠቅሜ ያለሁን በቆሎ አለው። እዛ ጋር ደግሞ የቀይ ጤፍና ገብስ የገብስ ቂጣ ተጠቅሜ ያለሁን። እሺ ቀመስልኝና ዶክተር አስተሽ። እሺ የኤደን ገነትን ምግብ ይመስላል። እንብላ እንብላ። ኦኬ excellent net የተረፈው ቤት ይዞ መጫል ይቻላል። እንዴ እንደማባቂ ይጣማል። እንግዲህ እንደምታዩት ተመረካቾች ይሄ ቀደም ስንሰራ እንዳያችሁት የገብስ ቂጣ ነውና በገብስ ቂጣ በገብስ ተቦካ ቂጣ ተጋግሮ ነው። ስለዚህ ስንበላ አብረን መብላት እንችላለን። ይሄ ህያው ምግብ ምን ነው ነው በእሳት ኃይል ጥቅሙ የጠፋ አይደለም። ስለዚህ ስለ ጤንነት ካወራን ስንደዚህ አይነት ምግብ ነው ማለት ነው። ስለዚህ ጤናማ አመጋገብ ማለት እነዚህ ናቸው ማለት ነው። ያ በጣም ጥሩ። እንግዲህ እንደምታውቁት ተመልካቾቻችን ዶክተር ቀምሶታል በጣም ህያው የሆነ ምግብ ነው ብሏል። የኤደን ምግብ የኤደን ገነት ነው። በጣም ወድጄዋለሁ ይሄን አባባል ከዶክተር። ስለዚህ እንግዲህ ተመልካቾች ጾሙን ምክንያት በማድረግ እንዲሁም ደግሞ ለጤናችን በጣም ወሳኝና አስፈላጊ ነገሮችን በመጠቀም እንደዚህ አይነት ምግቦችን በመመገብ ራሳችንን ጤናችንን ልጆቻችንን ቤተሰባችንን መጠበቅ እንችላለን። ሰው ቀደም ካወራው አንፃር ትልቅ ለኔ መልክ ሰው የበላውን ይመስላል። ስለዚህ ምን በላውን ለመምሰል ጤናማ ህይወት ለመኖር ራሳችንን ከበሽታ ለመከላከል እንደዚህ አይነት ጤናማ የሆነ ምግቦችን መመገብ አለብን ላለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ስለቆያችሁ እጅግ አድርገን በጣም በማመስገን ሳምንታችሁ የመልካም የማዕድ ሳምንት እንዲሆን ተመኘው። እኔ የፕሮግራሙ አዘጋጅና አቅራቢ ሼፍ ዘሪሁን ዳዲ ነኝ። መልካም ሳምንት።